ይህ አይንን የሚያጠግብ ምርት ባርሲ ዞን በሎዴ ሄጦሳ ወረዳ መልካ ጃቤ ቀበሌ ገበሬ ማህበር በኩታ ገጠም የተመረተ 80 ሄክታር የስንዴ ማሳ ነው ከዚህ ቀደም በተበጣጠሱ ማሳዎች ጉራማይሌ ምርትን ያመርቱ የነበሩ አርሶ አደሮች መሬታቸውን ደምረው በጋራ እያረሱና እያመረቱ ይገኛሉ በስድስት ወንድ እንዲሁም ደግሞ ሴቶች 14 በድምሩ 60 ነው የዚህ ጋ ያለው አሁን ከአንድ ሄክታር ከ7 8 አምስት ይወጣል ብለን ነው እንግዲህ የምንገምተው ከዚህ ሰልፉን ጠብቆ ከቆመ የበቆሎ ማሳ ደግሞ በሄክታር እስከ 8 ኩንታል ይጠበቃል ይህም በኩታ ገጠም የተሰራ የድካም ውጤት ነው መጀመሪያ 175 ሰዎች ሆነን ነው በትራክተር ማረስ ጀምር ነው ከእኛ መካከል 21 ሴቶች ናቸው በዚህ መልኩ አንድ ላይ ሰርተን ይህን የመሰለ በቆሎ አምርተናል ደግሞ ይህ 500 ሄክታር ለምለም ቦለቄ የተሸከመ ምድር አርሶ አደሮቹ በጋራ የወጡ የወረዱበት በታላቅ ተስፋም የሚጠብቁት የድካማቸው ውጤት ነው ይህንም ቦለቄ በክላስተር 500 ሄክታር በክላስተር እዚ ያመረን ነው እሱን ደግሞ በዚህ አመት ዳና ምርት እናገኛለን ብሌን ነው የምናምነው እነዚህ አርሶ ማሳዎች በኢትዮጵያ በግብርናው ክፍለ ኢኮኖሚ እንዲተገበር እየተደረገ ላለው የኩታ ገጠም እርሻዎች ማሳያዎች ናቸው የተግባሩ ዋና ግብ ደግሞ ምርታማነትን ማሳደግ የኩታ ገጠም የእርሻ አስተራረስ ለአርሶ ያለው ጥቅም በተጨባጭ የሚታይ መሆኑም ይነሳል ቀድሞ የተለየ ጥቅሙ አንደኛ መሬቱ ኩታ ገጠም መሆኑና በዘመናዊ እርሻ አስተራረስ በትራክተር ማረሳችን በበሬ ተወተን ሌላም ደግሞ ዘራችን ላይ በመካከል ሌላ አይነት ዲቃላ ዘር አይገባም አንድ አይነት ዘር ነው የመረጥ ነው ዘር እንደዛ ይገባል የምንፈልገውንም ደግሞ ከመንግስትም ለምሳሌ አቅርቦት መረጥ ሰር ና መዳበሪያም ለማቅረብ በጣም ጥሩ ይረዳናል በቴክኖሎጂ ስለምንዘራ በጣም ልዩነት አለው የዘንዱሮ ምርትም ከባለፈው ምርት ዜናም ዳና ዜናም ስላለ በጣም የተሻለ ብሌ ነው ምርጥ ዘርን ጨምሮ የግብአት አቅርቦት ችግር ግብርናውን ከሚፈትኑት መካከል ነው በኩታ ገጠም በማረስ ግብአቶቹንም በጋራ ለማግኘት እየተደረገ ያለው ጥረት ካለፈው በተሻለ ድካማቸውን እያቃለልላቸው መሆኑንም ይናገራሉ ቆርቺ ካምፓኒ እርሻችን በአረም እንዳይጠቃና የአማረ በቆሎ እንዲሆንልን ሹርስታር ከሚባል መድኃኒት ወስደን በመጠቀም እንዲህ አማረ በቆሎ አምርተናል። ብዬሌ በጋራ ሆነው እያረሱት ላለው መሬትም በሄክታር ካለፉት አመታት የተሻለ ምርት እንደሚጠብቁ ተናግረዋል ከዚህ በፊት በሄክታር 50 ኩንታል እናገኝ ነበር አሁን 80 ኩንታል እናገኛለን ብለን እንጠብቃለን ምክንያቱም ዘንድሮ የዘራነው ዘር በጣም የተሻለ ምርጥ ዘር ነው ምርጥ ዘርን ጨምሮ ለግብርና የሚያስፈልጉ ግብአቶች በጋራ ሁኖ በመጠየቅ በተደራጀ መልኩ ለማግኘት አርሶ አደሮቹ ጥረት እያደረጉ እያገኙም ነው ካለፈው በተሻለ በመንግስትና በሚመለከታቸው አካላት ሁሉ ደግሞ ይበልጥ በተቀናጀ በታቀደ መልኩ ቢሰራ ጥሩ ውጤት ለማግኘት እንደሚያስችልም አንስተዋል ይህ መዳበሪያ አቅርቦት ዩሪያ በጣም የለም። እንዲሁም ደግሞ ምርጥ ዘር በውቅቱ እንዲቀርብልን ባለ ግለኞች አሁን ኮምፓይነር ሲያስገቡ በፈለጋቸው ነው እነሱ በተመኑት ነው የሚያይዱት ና የዩኒን ለምሳሌ በዩኒን የተዘጋጁ ኮምፓይነሮች አሉ እነኛ ተፈቅደውልን በኮምፓይነሩ ብናይድና ትንሽ ከብዝበዛ ነጻ ብንሆን ደስ ይለናል በኩታ ገጠሜ የለሙና ዳርቻቸው የአድማስ ጥግ የሚመስሉት እነዚህ ማሳዎች ኢትዮጵያ በእርግጥም ራስን ለመመገብ ብቻ ሳይሆን ለሌሎችም መትረፍ እንደምትችል ማሳያዎች ናቸው አቅምን በልኩ መጠቀም ያልደከሙ ያልወጡ ያልወረዱ ደላሎችን በህግ ቁጥጥር መግራት ዘርፉን በቴክኖሎጂ መደገፍና መሰል ስራዎች ቢሰሩ ደግሞ ጉዞውን ፈተና ያልበዛበትና ውጤታማ ያደርጉታል